다음. 다음에 따져서 수습하지. 아바타 사보이 카바룰링 카바룰링 근데 아라 모타 타운지 모타예 እንዴ ታውንጂ ጋይ በጣም አዝናለሁ ስለ ወሎንኪ ታስበው ያስክሬኑ ብዛት በጣም ነው ማለክሰውና የሆነ ቦታ ስለወሰደ እነዚህ ወንድሞቻችን እህቶቻችን እንደዚህ ያልታወቁ በጣም ብዙ ያው በተለየ ወሎ አማራዎች በአረብ ሀገር ተሰደው ይገኛሉና ታች ስላረከ ነው አዎ ስልክ ነው ነው በቃ እሺ እሺ ተጫዋ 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 ታዋየ ተውሰሰን ወንጀቴን በላይ በአላህ ሽልማት ሰጡት ጋይስ በጣም ያሳዝናል በእውነት በጣም ብዙ ሰዎች ሰው ያላወቃቸው በስደት ዓለም አሉ እና በጣም ነው ማዘን በጣም እንጂ ስደት በቃ በሌላ ጊዜ እንገናኝ። አሁን ግን አንድ 10 ደቂቃ እንስተው አይደል? እስኪ እስቲ በቃ መጫወት አልቻልኩ። ኦኬ ተጫዋት አንተ ችግር የለው። እኔ ተስተው ስለገባሁ ይቀርብ በጣም ስለም በጣም ስለሚያሰጥ። እሺ ታልክ ጋሽ ለበለው ጋሽ ተጫዋት ችግር የለው ተጫዋት አንተ ተጫዋት